ቀብረር ብዬ ነው የሳውራ ስሜ ፋኑ ነው ደሜ ማማራ ያሳምነው ልጅ የጀግኖች አውራ
ታዲያ ዋናው ጀግና ሲመጣ ያለን ለማን እንደዳነ? አው 5 ሰዓት ነው ተብሎ ግን አሁን ህዝቡ እየጨፈረ ነው። አረን ፈረሰኛ ሳትየው እንዳትቀጥ ወጣ። ሄሮ ሳምሬ ማለት ይሄ ነው። በስማ ደ በስማ ያጨበጭ አቤት ጨረስን ሁሉንም ጨርሰናል። ያ ሁለት አንድ አንድ ብቻ የሆኑ የዶክተር ካሎን ጀምና ከዛ ኮቪድ ደግሞ ኮቪድ እንደውም ፋይል የለውም መሰለ አንድ አንድ የሆኑ ትላይ አላዩ ሳይንስ ጨርሷልና ወዲያ መቃድ ሞሎ ጨርሶ ይሄ ዳንድማ ላየንም አበበ የለም ተብሎ የላንድ አራት ነው ቀጠሮ የታየው ግብርና ኮቪ ሶሻል ሳይንስ እና ሳይንስ ብቻ ነው የታየው። ግብርና ታይቷል ኮቪ ታይቷል ሳይንስ ታይቷል። አዎ ማሪያትማ አላየንም አንድ ጻፊ የሆነው ውጫ የሆነ ሀገር ይሄዳል ተብሎ እሱ ፊክስ አልተደረገ። አዎ የሱ ይቆይ ወአ ፈረሰኛ ገብቶ ካዊ መሰለኝ የገባው። እሺ እሺ ዋኛ ማን ከበልኝ